መከላከያ ከተማዋን በእጁ አስገባም። የአስክሬን ክምርም የጌታቸው ተማጽኖ አጫረሱንም። ጥምር ጦሩ በድል ወደፊት መገስገሱን ቀጥሏል። ሽሬ ከተማ ሙሉ ለሙሉ በከበባ ውስጥ እንደምትገኝ ተረጋግጧል። ህወሓት እጅ የምትገኘው ማይጠብሪም በጥምር ጦሩ እጅ ልትገባ ከጫፍ ደርሳለችም። እነ ጌታቸው ረዳ እየቀባጠሩ ይገኛሉ። ጦሩ ወደፊት እየገሰገሰ ነው። ጌታቸው ረዳ ለአማራ ኃይሎች በተለይም ለፋኖ እኛ ወንድማማቾች ነን፣ ማንም ሊያጫርሰን አይገባም ሲል ተማጽኗል። የጌታቸውን ሙሉ ተማጽኖ ዝቅ ብለን በዝርዝር እነግራቸዋለን። በራያ ግንባር የህወሓት ሰራዊት እጅግ ዘግናኝ በሆነ መልኩ እያለቀ ነው። የወርቄ ጉራ ተራሮች በህወሓት ተዋጊዎች አስክሬን ክምር ተሞልተዋል። የጎብዬ ያለ ውሃ ሰንሰለታማ ተራራዎች ባለቁ የህወሓት ታጣቂዎች ተሞልተዋል። ከቦታው በወጣ መረጃ ምድሩ በአስክሬን ተሸፍኗል። መከላከያ ወደ ኋላ ስቦ ያስገባቸው ለታክቲክ ነበርም። በሚያሳዝን መልኩ ሁሉም አልቀዋል። ምድሩ በአስክሬን ክምር ተሞልቷል። ሁኔታውን በአካል ላየው ልብ ይሰብራል። የሰው ልጅ እንዲህ በገፍ ወድቆ ማየት የተወለዱበትን ዘመን ያስረግማል ተብሏል። የህወሓት ሰራዊት በሁሉም ግንባር እጅግ በሚያሳዝን መልኩ እያለቀ ነው። በዋግምራ ህወሓት በቅርብ በለቀቃቸው በወለህ ማርያም ብዙ ሰው ሞተዋል። ከህወሓት ኃይሎች በተጨማሪ የአካባቢው ህዝብም በጦርነቱ እንደሞተ ተነግረዋል። የህወሓት ኃይሎች ዛሮታን፣ ቲያኪዳን እምረት፣ ወለህ ማርያም፣ ሐሙሲትን ተቆጣጥሮ የነበረ ሲሆን የላሊበላን ዋናውን መንገድ ለሶስት ቀናት ያህልም ዘግተው ነበር ተብሏል። ጥምር ጦሩ ካስ ከተማ ውረምሽን፣ የጉርባ ቅናንና የቤላን ተራራ በመጠቀም በሰቆጣ አቅጣጫ በአብና ስላሴን በውቅር በታሊኩ አድርጎ ገብቶ የህወሓት ኃይሎችን በመቁረጥ ሁሉንም ጸጥ አድርጓቸዋል። በጦርነቱ ንጹሐን የወለህና የቲያ ሰዎች በብዛት ሞተዋል። ሕፃናት ጭምር ምንም የማያውቁ ተጨፍጭፈዋል። የህወሓት ኃይል ውጊያውን መቋቋም ሲያቅተው ወደ ተፈናቃይ ካምፕና ወደ አርሶ አደሩ ቤት በመግባት እነሱን አስመትቷቸዋል። ከአንድ ቤተሰብ ከአምስት በላይ የሞተበት አለም። 10 ሰው ያለቀበትም አንድ ቤተሰብ አለም። ዛሬ የሞተውን ሬሳ ለማንሳትና በክብር ለማሳረፍ ወደ ቀብሩ ህዝቡ ተጠርቶ የነበረ ቢሆንም የተወሰኑ ተቆርጦ የቀሩ የህወሓት ኃይሎች ተኩስ ጀመሩ ተብሎ ጥምር ጦሩ ተመለሱ ስላለ ለአስከሬን ለቀማ የተዘጋጀው ህዝብ ተመልሰዋል። እነዚህ የዋግ ቀበሌዎች በሙሉ ተዘርፈዋል። ልብስና ጫማ እያስወለቁ ነው የቀሟቸውም። የመጠለያ ካምፕ ገብተው የተረዱትን እርዳታ ራሳቸው ተረጂዎቹን ጭምር እያሸከሙ የተወሰነ ቦታ አድርሱልን በማለት አሰቃይቷቸዋል። ወደ ጻ ግብጃ አቅጣጫ እስከ ምጽርዋ ድረስ ሄደዋል። የዋግ ምድርም በህወሓት ተዋጊዎች አስከሬን ተሞልቷል። በአዲ አርቃ ያለቀው የህወሓት ታጣቂ እስካሁን ድረስ ተነስቶ አላለቀም። አሁንም የአካባቢው ህዝብ እየቀረበ ይገኛል። በወልቃይት ግንባር የነበረው የመጨረሻው ምሽግ ትላንት ተሰብሯል። ሳምሬ የተባለው የህወሓት ክንፍ ሽጎበት የነበረው ሸረሪማ የተባለው የመጨረሻ ምሽግ ትላንት በጥምር ጦሩ ተሰብሯል። በሰሜን ምዕራብ ጎንደር ወልቃይት ጠገዴ በረከት ፊት ለፊት ግዴማ እየተባለ በሚጠራው አካባቢ ልዩ ስሙ ሸረሪማ ወይንም ነጭ ድንጋይ እየተባለ በሚጠራው ቦታ ህወሓት በከፍተኛ ሁኔታ ገንብቶት የነበረው ጠንካራ ምሽግ በጥምር ጦሩ ተደርምሷል። የሸረሪማ ወይንም የነጩ ድንጋይ ምሽግ በሱዳን ላለው የህወሓት ኃይል ወይንም የሳምሪ ቡድን ጠንካራውና የመጨረሻው ምሽግ እንደነበር ታውቋል። ሳምሪ በማይካድራ ይኖሩ የነበሩ ወደ 2000 የሚጠጉ ንጹሐን የአማራ ተወላጆችን በግፍ ጨፍጭፎ የኢትዮጵያ ጥምር ጦር ሲደርስበት ወደ ሱዳን መፈርጠጡ አይዘነጋም። ከዚያም ይህ ቡድን በሱዳን የሽብር ስልጠና ሲወስድ መቆየቱ ይታወቃል። ይህ ቡድን ከታሪካዊ የኢትዮጵያ ጠላቶች ጋር በማበርና ተልዕኮ በመቀበል የወልቃይት ጠገዴን ኮሪደር ለማስከፈት በተደጋጋሚ ትንኮሳ ሲፈጽም ቆይተዋል። ቢሆንም ግን በየጊዜው የጀግኖቹ ግንድ እየቀመሰ ተመልሷል። የሱዳን መሪዎች ሴራም ከሽፏል። በነገራችን ላይ የሱዳን መንግስት ወይንም አልቡርሃን ለህወሓት ጀኔራሎች ጥገኝነት ሰጥቷል። ዘመን የሚያመጣቸው የሱዳን አመራሮች የጋራ የሚያደርጋቸው አንድ ነገር ቢኖር የኢትዮጵያን አንድነት በማፍረስ ላይ ተመሳሳይ አቋም ያላቸው መሆኑ ነው። ከጥንት እስከ ዛሬ ሱዳን ኢትዮጵያን በሞጋድ ደረጃ ቀዳሚ ሀገር ናትም። ይህ የግብጽ ፈረስ ዛሬ ኢትዮጵያን ለከዱ የህወሓት ጀኔራሎች ጊዜያዊ የመኖሪያ ፍቃድና ጥገኝነት ፈቅዷል። እነዚህ ጀኔራል ስራቸውን ሽብርተኛን እያሰለጠኑ ወደ ኢትዮጵያ መላክና የኢትዮጵያን ሚስጥር ለነሱ በመሸጥ ኢትዮጵያን በፍጥነት ለማፈራረስ ቃል ገብተው ነው መኖሪያ ፍቃድ የተሰጣቸውም። በዚህ ሰዓት ራሱ በኢትዮጵያና ሱዳን ኤርትራው ሰላይ ጦርነት አለ። ጊዜ ጠብቆ ከሚከዳ ከአዲ ጎረቤት በላይ ዘላለማዊ ጥቃት የለም። ጌታቸው ረዳ ትላንት በሰጠው መግለጫ የአማራ ኃይሎችን ድጋሚ ተማጽኗል። አትዋጉ፣ እኛን ማንም ሊያጫርሰን አይገባም ብሏል። የትግራይና የአማራን ህዝብ ካስታረቀ እኔ በሞትም ግድ የለኝም ሲልም
ዙዎችን ፈገግ ያስባለ ንግግር አድርጓል። የኢትዮጵያ ህዝብ ልጆቹን ካስከፊው ጦርነት በመሰብሰብ እየተካሄደ ያለውን ደም አፋሳሽ ጦርነት በማስቆም ረገድ ኃላፊነቱን ሊወጣ ይገባል ያለው ጌታቸው ረዳ ጦርነቱ ቆሞ እንደራደር ሲል ተማጽኗል። 3 ሳምንት ከመዋጋት 3 ሳምንት መድራደር ይሻላል ያለው ጌታቸው ረዳ የኢትዮጵያና ኤርትራ ሙሉ ሰራዊት በትግራይ በከፈተው ጦርነት እየተሳተፈ ነው ሲል ተናግሯል። ጌታቸው ረዳ ይህንን ያለው የገጠማቸው ላለው አስደንጋጭ ሽንፈት መልስ ወይንም ሰበብ ለመስጠት ይመስላል። እየተዋጋን ያለነው ከኤርትራና ከመንግስት ሙሉ ኃይል ጋር ነው ብሏል። የኤርትራ ጦር እየተዋጋ እንዳልሆነ ግን የዋት አመራር የሆነው አምባሳደር ፍስሃ አስገዶም ከሁለት ቀን በፊት ተናግሮ ነበርም። ተከታትለን እንሰብራለን ሲል የነበረው ጌታቸው ረዳ ትላንት አሁን የትግራይ ሰራዊት ፍላጎቱ ማንንም ህዝብ ማንበርከክ አይደለም፣ እያካሄደው ያለው እንቅስቃሴ ይልቁንስ የተወረረበትን ቀስት የመከላከል ትግል ነው ብሏል። 11ኛ ቀኑን በያዘው ጦርነት በተለያዩ አቅጣጫዎች እንደቀጠለን ያለው ጌታቸውም የኢትዮጵያ ሙሉ ሰራዊት እየተሳተፈበት ነው፣ ሆኖም የትግራይ ሰራዊት ራሱን ለመከላከል እየሰራ ነው ብሏል። የዋት ሰዎች ሲሸነፉ እየተከላከልን ነው ይላሉ፣ ትንሽ ቦታ ሲይዙ ደግሞ እያጠቃን ነው፣ ሊቋቋሙን አይችሉም ይላሉ። ከመሃል ግን የሚያልቀው የትግራይ ተወላጅ ያሳዝናል። ጌታቸው ረዳ በመግለጫው ያነሳቸው ዋና ዋና ነጥቦች የሚከተሉት ናቸው። የኤርትራ ሰራዊትም ሙሉ በሙሉ ገብቷል። አሁን ጦርነቱ በሰላም የሚያልቅበትን መንገድ እየፈለግን ነው። የአብይን የክፋት አጀንዳ ለማሳካት ሲባል ማንም ገበሬና ወጣት መሞት የለበትም። እያደረግነው ባለነው ጥሪና አካሄድም ትንሽ የአማራ ወጣት እናድናለን ብለን እናስባለን። የኤርትራ ሰራዊት በሙሉ አቅሙ ነው እየተንቀሳቀሰ ያለው። የትግራይ ሰራዊት እየተከላከለ እንደሆነና በጸረ ማጥቃት ከኤርትራ ሰራዊት ነጻ ያወጣቸው አካባቢዎች እንዳሉ ተናግረዋል። ህወሓት አንድ ነገር እየደጋገመ ነው። እርሱም ከአማራ ኃይሎች ጋር ወደ ውጊያ መግባት አንፈልግም የሚልና እርቅ የመፈለግ አዝማሚያ ነው። ጌታቸው ረዳም ታደሰ ወረደም ይህንን ሀሳብ ደጋግሞታል። ግን ለብዙዎች ይህ የህወሓት አካሄድ የማይዋጥና የማይታመን ነው። ምክንያቱም ህወሓት ከአነሳሱ ጀምሮ አማራዊ አስተሳሰብ ጠላት አድርጎ የፈረጀ ነው። የአማራ ህዝብ እስካሁኑ ሰዓት ድረስ ከየአቅጣጫው ለሚደርስበት መከራ የመጀመሪያው ተጠያቂ ራሱ ህወሓት ስለመሆኑ ጥርጥር የለም። ጌታቸው በመግለጫው የኤርትራ ሰራዊት የጦርነቱን ውጤት ሊቀይር አይችልም፣ የፋሽስቱ ቡድን ቤተ መንግስት ላይ ጥይት እስካልተተኮሰ ድረስ ደንተው አይደለም፣ የኢትዮጵያ ወጣት ነው እያስፈጀው ያለው፣ ከአብይ አህመድ በላይ የኢትዮጵያ ጠላት የለም፣ የትግራይ ህዝብ በኢትዮጵያዊ ማንነት የሚታማ አይደለም፣ ግን የትግራይን ህዝብ ጠላት አድርጎ የትግራይን ህዝብ ለማጥፋት እየሰራ ነው ሲል ተናግረዋል። ጌታቸው ረዳ በትላንትናው መግለጫው ካነሳቸው ነጥቦች የትግራይ ህዝብ ዛሬም ኢትዮጵያዊ ነው፣ በኢትዮጵያዊነቱም አይታማም ሲል የተናገሩ አንዱ ነው። ህወሓት የአካሄድ ለውጥ ላይ ያለ ይመስላል። ምናልባትም ምዕራባውያኑ አካሄደን ካለወት ከአሁን ባለው ሁኔታ ከመጥፋት አድንም ያሉት ይመስላል። ህወሓት ጠላት ከማብዛት ጠላት ወደ መቀነስ እየገባ ነው። ይሳካለታል ወይ የሚለው ግን ያጠያይቃል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።